barra ko bande drum id note insert yara drum ነው ተነጠላል drum ምንድነው በተከራል ገባም ወይ አ ቁጥር የለም እስቲ ቆይ drum id note insert ያረ ነው ወደ ሀይም ሄዶ ነው ያገናኘዋለ ብረቱን ነክታችሁ ልናጥቁ እንደሆነ ይገባል አሁን ክሎዝ ከቨር ፍሮንት ከቨር ክሎዝ ከቨር ነው የሚለው ክሎዝ ከቨር ከቨር እዚህ ነው ፍሮንት እንዲህ ብታደርጊው እኮ ይጠፋል እዛው እንዳለ እዚህ ጋር ወጭቱ ጋር እዚህ ጋር እዚህ ጋር ፍሮንት ኦር ሌፍት ነው የሚለው አይ ነግረህ ፍሮንት ኦር ሌፍት ነው አሁን ማለት አፍቶ ካለ በራ እዚህ ጋር አለ አሁን በሩ ነው ክሎዝ ካቨር መምረጥ አለብኛ አሁን ይራር የለም እስከ ምንም ስለዚህ አንዴ ምን ታደርጋለህ ወዲላ ከሚዳችን በፊት አጥፉትና አሁን አንዴ ይነቃል ምንም የለም እዚህ ጋር እስካሁን 100% እያለ ስምኝማ ሄቨን ስትነክሉ ባላንስ አርጋችሁ